ውድ ሄቨን ቲቪ ተመልካቾቻችን በዚህ በነበረን በሁለት ቀን ኮንፈረንስ ላይ ከተለያዩ የአዲስ አበባ ክፍሎችና ከአዲስ አበባ ውጪ የሚኖሩ ሰዎች ይህንን ፕሮግራም ለመካፈል ዝግጅታቸውን አስተናፍተው የመጡበት ነበር። መጋቢት 3 እና 4 እዳ የመሰረዝና ነጻ የመውጣት ኮንፈረንስ ምን ይመስል ነበር? ታላላቅ ታምራቶች ድንቆች የሆኑበት ብዙዎች ከጨለማ ከአጋንንት ስራት ነጻ የወጡበት በፋይናንሱ ዓለም ቀብተው ባስነሳው በእግዚአብሔር ሰው በነቢይ ሚራክል ተካ ብዙዎች የገንዘብ ታምራታቸውን የተቀበሉበት እንዲሁም ያለባቸው እዳ የተሰረዘበትና ነጻ የወጡበት ምስክርነታቸውን የሰጡበት በመንፈስ ቅዱስ የተሞሉበት ብዙዎች በጉባኤው መሃል ለማመን የሚከብዱ ድንቅና ተአምራቶች የተገለጠበት ስልኮቻቸው አሁን ምላሽ እንዲሰጡ ጸልያል። አካውንቶቻቸው አሁን ምላሽ እንዲሰጡ ጸልያል። ምላሽ ሰጧችሁ ይገባልሽ ነይ አሁን የጸለይኩኝ 2500 ብር ገባልሽ። እና ገብቼ ቁጭ ብዬ አንተ ስትመጣ ነው የገባው። አንድ 10000 ብር ይገባልሽ ሰው አይቻለሁ። 10000 ብር ይገባልሽ? አሁን ነው ይገባልሽ። አዎ ላንቴ ሆነለ አሜን 10000 ብር ገባልሽ? አዎ አሁን ነው ገባልሽ። ስንት ብር ገባልህ? 1500 ነበር 5000 1500 ብር ነበር 5000 ብር ገብቷል። አዎ ጂሰስ ስንት ብር ገባልህ? 500 ብር ለብቻው ገብቷል 74945 ከ34 ቆይ ታነሳንተ አንተ አየሹ ታቀዋለሽ? አላቀው ብርግጠኛ ነሽ? አይ አላቀው። ማን ይመስላል? የኔ ልጅ ራሱ ግን እዚህ ውስጥ አለ። የት አለ? ጥሪው ና ና እንዳጣሪው እኔ ልጥራው። እሺ ሳሙኤል ና። ፕሮፌሳይ ዳዲ ሁለቱ ነው ያቸው። ይሄኛው በቀይ ይሄኛው በጥቁር ማለት ነው። የዛሬ ወር ከ15 ቀን ማለት ነው አካውንቴ ላይ 27 ብር ብቻ ነበር። በጉርለታችሁ ላይ እግዚአብሔር ፋይናንስ ብሬክ ስሩ እንዲያደርግ በእናንተ ዙሪያ ያለ በጣም እንትን አለንና ለምስክርነት እንገናኝ ሂዱ በቃ አለ። ሰው ሞልቷል፣ ቦታ የለም፣ ምንም የለም። ዛሬ ግን አልኳት ለኔ ባየው ላንቺ ይሆናልና ከመስታወቱ ውጪ በረንዳ ላይም ቁጭ ብለን ቢሆን እንመለከታለን ብለን እግዚአብሔር እዛ ይጎበኘናል አለና ኦምን ማለት ነው። እና ቃል ሲወጣ እሷን ቡኳን አንስታ በቃ እዛ ላይ ነው መጸልየው። በሳምንቱ ጓደኛዬ ትደውላለች። ያቺ ደወለችና አንቺ አካውንትሽን አይተሻል አለች። አላየሁትም አልኳት፣ እስኪ ቼክ አርጊ አለች። ከዛ ብርሃን ባንክ ነበርና ቼክ ሳረግ 97264 ብር ገብቷል። ጂሰስ አንቺ የነበረሽ አካውንትሽ 27 ብር ብቻ ነው የነበረሽ? 27 ብር ብቻ። ኢየሱስ ጌታ ነው። ደወልኩና መልሽ አንቺ ይሄ ሚራክል መኒ ነው እንዴ ስላት ለኔ 158000 ብር ገብቶልኝ። ጂሰስ ለሷ ስንት ገባላት? 158000 ለሷ 158000 ገባላት። እሺ እና በህይወቴ ኢቭን ከእናቴ እንኳን ብር ተሰጥቶኛ ያቀ በህይወቴ ማለት እግዚአብሔር ክብሩን ይሰድ ማለት ብሩ ብቻ አይደለም እግዚአብሔር በምንፈልገው ጊዜ መገኘቱ ብቻ ነው ትልቁ ነገር። አሜን። በዚህ ሁለት ቀን ኮንፈረንስ ላይ የወርቅና የዳይመንድ ብናይ እንዲሁም ከሰዎች ላይ ዘይት የፈለቀበት በአጠቃላይ የእግዚአብሔር መገኘት በኃይልና በሙላት የታየበት አስደናቂና ህይወት ለዋጭ ፕሮግራም ነበር። ውድ ሄቨን ቲቪ ተመልካቾቻችን እግዚአብሔር በነቢይ ሚራክል ተካና በመንፈሳዊ ልጆቹ ታላላቅ ተአምራትንና ድንቆችን በዚህ ኮንፈረንስ ላይ አድርጓል። የኔው መንፈሳዊ ልጅ ሲጸልይ ከአንዳንድ ሰዎች እጅ ላይ የዳይመንድና የወርቅ ብናኝ መፍሰስ ይጀምራል። በሕያው እግዚአብሔር ፊት ነው የምነግራቸው፣ ሊትራሊ ማብለጭለጭ ይጀምራል። አሜን። የአንዳንድ ሰዎች እጃቸው ማብለጭለጭ ይጀምራል። አሜን። መዝሙር 118 ላይ እንደዚህ ይላል፣ አሁን አበለጽግሃለሁ። አሜን። ከእጃችሁ ዘይት እንድፈልቅ ጸለይኩ። አሜን። በኢየሱስም ፈለቀ። አሜን። የወርቅ ብናኞች ፈለቁ። በኢየሱስም ፈለቀ። እጆቻችሁ በብናኞች የተሞላ እጆቻችሁ በብናኞች የተሞላ እጅ ይታያችኋል። በዚህኛው እጅን ከፍ አድርጋ አሳያችሁ። ሌሎቻችሁም አላችሁ እጆቻችሁ በዳይመንድና በወርቅ ብናኞች የተሞላችሁ። በቤተ ክርስቲያናችን መደበኛ ፕሮግራም በመምጣት ዘወትር ሮብ ከ7 ሰዓት ጀምሮ
እንዲሁም ዘወትር ቅዳሜና እሁድ ከጧቱ 3 ሰዓት ጀምሮ በቤተክርስቲያናችን በመምጣት ተአምራቶንና ድንቆን ይቀበሉ። እግዚአብሔር በትክክል ሊጎበኘን በፈቀደ ሰዓት ሊጎበኘን የሚችልበት እግዚአብሔር እንደዚህ የባረካቸው ሰዎች ለምድራችን እንዳሉ አረጋግጫለሁና።